እንዘናለን ባንተ እንዘናለን እንዘናለን ባንተ እንዘናለን የምታጸና አምላክ የመረጥከን አንተ ነህ የምታጸና አምላክ የመረጥከን አንተ ነህ እንደገና ገና ብዙ ገና እንደገና ገና ብዙ ገና ዝማሬ ፊትን ቀርባለ በዙፋኔ ስርን ሰግዳለ በዝማሬ ፊትን ቀርባለ በዙፋኔ ስርን ሰግዳለ እንደገና ሰላም የጄፒኤስ ቲቪ ተመልካቾች እንዴት ናችሁ? ዛሬ በፊታችሁ ለድጋሚ ጥሪ በፊታችሁ አለሁ። ሁላችሁ እንደምታዩት በቤተክርስቲያን መጣችሁ አመለካችሁ ሰዎች እንደምታዩት በከባድ የቦታ ጥበት ውስጥ ነን። ዛሬ ለምሳሌ እዚህ ከውጪ ለድንኳን መቀመጫ የሚሆነው ሁሉ ጊዜ ለድንኳን እንጥላለን። ለኦቨርፍሎ ውጪ የሚካፈለው ሰው ብዙ ነው። ለሱ ያመቻቸነው ነው መሬቱንና የውጪውን መቀመጫ። እነዚህ ሁሉ መታያቸው ተከፋች ናቸው። አሁን በመታያቸው ፎቶዎች ላይ እንደምታዩት በቪዲዮ ላይ እንደምታዩት በጣም ቦታ ተጨናንቀን ያለነውና ባለፈው ጊዜ የእርሾ ዘር ጥሪ አድርጌ ነበር። ጥቂት ሰዎች ያንን እርሾ 10-10 ሺህ ብር በጄፒኤስ ቤተክርስቲያን ላይ ዘርታችኋል። እግዚአብሔር ይባርካችሁ። ለእናንተም የጸሎትና የባርኮት ጊዜ አድርገን ነበር። ዛሬም ለድጋሚ ጥሪ ወደ እናንተ መጥቻለሁ። መጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 6 ቁጥር 7 ላይ የእግዚአብሔር ቃል እየሰፋና እያደገ ሄደ፣ የቁጥራቸውም እየጨመረ ሄደ፣ የአማኞች ቁጥር እየጨመረ ሄደ ነው የሚለውና በጣም እግዚአብሔር እየረዳን ነው። ሰዎች በጣም እየዳኑ ነው። ብዙ ሰዎች ከአጋንንት ሥርዓት እየተፈቱ ነው። ወደ እግዚአብሔር መንግሥት ሰዎች እየተጨመሩ ነው። የእናንተን እጅ የእናንተን እገዛ የሚያስፈልገን ሰዓት ደግሞ ነው አሁን። ስለዚህ ቦታ መስፋት አለብን፣ ወደ ሰፊ ስፍራ መውጣት አለብን። ስለዚህ ይህንን አሁን እያሳመር ባለው እያሳመር እያፈረስ የመጨረሻው ደረጃ እንደምታዩት እነዚህ ሶስት በሮች አራት በሮች ተከፋች ናቸው። አራቱ በሮች ይከፈታሉ። አስፋልት ላይ ነው ሰው የሚቀመጠው እንደምታዩት በቪዲዮ እና አሁንም እጃችሁ እንድታበረቱ ባለፈው የእርሾ ዘር 10-10 ሺህ ብር ጥሪ አድርገን ነበር። አሁንም በፊታችሁ ስለ እግዚአብሔር ስራ ቆም ያለው የእውነት ነው የምላችሁ። ሰዎች እዚህ ተመቀመጫቸው ሲመለሱ በጣም ነው ማለት አሁን በጄፒኤስ ጉባኤ ውስጥ ከሚካፈለው ሰው የበለጠ ሰው ይመለሱ። ስለዚህ እጃችሁን አበርቱ። ስፍራ ይሁነን፣ የራሳችንን ስፍራ እናስዘጋጅ። የራሳችንን ስፍራ እንድንገዛ እጃችሁ እንድታበርቱ ነው አሁን ጥሪ ማደርገው። ባለፈው 10-10 ሺህ ብር ጥሪ አድርጌያለሁ። አሁንም እግዚአብሔር ይባረካችሁ። እግዚአብሔር በበረከት ወደ ቤታችሁ የገባ ሰዎች 10 ሺህ ብር መጨረሻው አይደለም፣ በሚሊየንም ብትሰጡ። ምክንያቱም አሁን እዚሁ ቦሌ አካባቢ የራሳችንን ቦታ ማዘጋጀት መግዛት ፈልገናል። ስለዚህ አሁንም ከ5 ሺህ ብር ጀምሮ 5 10 50 100 እያላችሁ በረከታችሁን እንድታደርጉ ይህንን ጥሪ አደርጋለሁ። በዚህ አንድ ወር ጊዜ ውስጥ ይህንን ዘር ለዘራችሁ ሰዎች አብረን የበረከትና የጸሎት ጊዜ ኖረናል። ካስገባችሁ በኋላ በዚህ ስክሪኑ ላይ በምታዩት ሁለት አካውንት፣ ይሄ ለመሬት ግዢ ያዘጋጀነው አካውንት ነው። በዚህ አካውንት ውስጥ ካስገባችሁ በኋላ ስሊፑን ያዙት፣ አብረን የጸሎት ጊዜ እናሳልፋለን። ስሊፑን ከያዛችሁ በኋላ አሁን ስክሪኑ ላይ በምናስቀምጥላችሁ ስልኮች ደውላችሁ የባርኮት ጊዜ ኖረናል። በእግዚአብሔር ፊት ቆሜ እጠይቃችኋለሁ፣ የእግዚአብሔርን ቤት አብረን እንስራ። ይሁን አለ ሆነ። ተባረኩልኝ። እንደገና ገና ብዙ ገና እንደገና ገና ብዙ ገና ዝማሬ ፊት እንቀርባለን ዙፋኔ